በጉር ሊበላ የሚችለው ጣይ ወጣለ ሰው ብቻ ነው ብቻ ነው መንደር ውስጥ አንድ ትልቅ ችግር ተፈጥሯል። ግልጽ የሆነ የጣወጣት ይደረግልን ይገባል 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 ሁሉም በየፊናው እጣውን የራሱ ለማድረግ መራሯጡን ተያይዞታል። ሁለት ሁለት ጌት አንተ ሁለት ጌት ነው ጌት ነው ፍሬም ሁለት በጣም ልዩ ከማጋሩ ልደባለ ከሌካ ማ ታርሶ ጋ እያዝናኑ ቁም ነገር ሊያስጨብጡን ኮሜዲያኖቻችን ተሰባስበዋል። ስማ የኔ ቦክስ ሰናብጭ የመንደር ቦክስ አስቂኝ የባል ድራማ እስከዛሬ ምችን አመት ያቆየሁት ለእናቱ ብዬ ነው እንደ ለውዝ ነው እንዲማሸው። በጥቁር አንበሳ ፊልም ፕሮዳክሽን ተዘጋጅቶ በኢሳት ቴሌቪዥን የትንሳኤ ለት የጣው ባለቤት ይታወቃል። እንዳመልጥ መልካም የትንሳኤ በዓል ይሁንልን የመንደር ቦክስ።